በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ይሁድግ ለክሙ ወሰላም አቡየ ሁበክሙ ሰላም ይንተውላችኋለሁ ያባቴንም ሰላም ሰላም ሰጣችኋለሁ። ዮሐንስ 14 ቁጥር 27 ሀገራዊ ሰላምን መረጋጋትንና አንድነት ማስፈንን አስመልክቶ በጥቅምቱ ቅዱስ ሲኖዶስ ምልአተ ጉባኤ በተላለፈው ውሳኔ መሰረት ከቋም ሲኖዶስ የተሰጠ መግለጫ ሰላም ፍቅር አንድነትና ደህንነት የቅድስት ቤተክርስቲያናችን ቋሚ ተልእኮዎች ናቸው። ሀገራዊ ሰላምን ለማስፈን ቅድስት እናት ቤተክርስቲያናችን ከቀድሞ ጀምሮ ብዙ ጥረት ስታደርግ ኑራለች። አሁንም ሊኖራት የሚገባውን ተግባራዊ ሚና መወጣት ይኖርባታል። በተለይም ሰላም በመንፈሳዊ፣ በማህበራዊ፣ በግለሰብ፣ በተቋም፣ በሰው ሰራሽና በተፈጥሮ ክበብ ውስጥ ያለውን የተሳሰረ ሁለንተናዊ ትርጉም ከግምት ውስጥ ያስገባ ተግባራዊ እንቅስቃሴ የሚያስፈልግበት ጊዜ ላይ እንገኛለን። ለሰላም መረፍረስና መታጣት ምክንያት የሆኑ ጉዳዮችን በማንሳትና ያስከተሉትን የሰው ልጅ እልቂት፣ ሞትና ስደት፣ የአብያተ ክርስቲያናትና የመንፈሳዊ ቅርሶች ውድመት፣ የካህናትና የሊቃውንት ስደትና መከራ እና የተንቀሳቃሽ ንብረቶች ውድመት፣ የቤተ ክርስቲያን አንድነት መናጋት፣ በዜጎች መካከል ጥላቻ መስፋት፣ መተማመን መጥፋትና የኑሮ ዋስትና ማጣት፣ በስጋት መኖር፣ የማያባራፋፈል፣ የሰብአዊ ክብር ማጣት፣ የመብት ጥሰት፣ የኑሮ ውድነትና የህዝቦች መፈናቀል በአደባባይ እየታዩ ያሉ ሰብአዊ ሰቆቃዎች ናቸው። ብዙሃን ገባርያነ ሰላም ስመውሙንቱ ልዑል እግዚአብሔር ይሰመዩ። የሚያስታርቁ ብዙሃን ናቸው የእግዚአብሔር ልጆች ይባላሉና ማቴዎስ 5 ቁጥር 9 በማለት ጌታችን ያስተማረው ትምህርት የቤተ ክርስቲያን መመሪያ ነው። የቤተ ክርስቲያን የሰላምና የአሳራቂነት ድርሻ የሀገር አንድነትና የህዝብን ሰላም ለመጠበቅ በታሪኳ ያደረገችው አስተዋጽኦ በቀላሉ የሚታይ አይደለም። የቤተ ክርስቲያን ታላቅነት የአበውን ተቀባይነትና የሊቃውንቷን ሰላምን የማስፈን ክህሎት፣ ችግርን የመፍታት ጥበብ አሁንም ተጠናክረው መተግበር ይኖርባቸዋል። የሰላምን ወሳኝ ሚና ከግምት ውስጥ በማስገባትና ተገቢውን ትኩረት በመስጠት የሰላምና የእርቅ ሰነድ በማዘጋጀት የመሪነት ተሳትፎ እንድትፈጽም ገለልተኛና ሰውን ማዕከል በማድረግ ታገለግላለች።
كهناتنا ملاو عقل غايوش يسلام لؤكان اندهونو سلامن جمبار قدم هارياوي تلقوا عدرقا تنكساق ساليش بهاقراوي يسلامنا يرك ترتوش آوان تاوي تزنو لمفتر يمياسچل يفاوي وكلنا اندينورات بسنا مقوارنا بقبرة قبنت تمهرت يراسوان حالا في النت اندت ووطا قدست بيتا كريستيان هاقراويم هنا براسوا مواكر بسلام زوريا استواتوان لمساعدقنا يميتا بقباتن لما وطات تشل زند يتقمت قدوس سينودوس ملعاته قوائي بمقبات ويايت ووساني أسالفوال لبيتا كريستيان ممريعوا صدقن امنتن فكرن عاتبك تكتل بلو قدوس باولوس لتيموتيوس يعززو ممريعنو ولتنيا تيموتيوس ولت قطر هايا ولت سلامن ساتا دالا بروكم بقربم لالو تسب كالج رقاتشوه لنبراتشوه لنانتا سلامن قربو لنبروتم سلامن يمسراج بلو سبكا انديل افيسون هلت قطر اساسات لبيتا كريستيان سلام مساريوا هيوتوا صلوتوا كنوناوانا دوغموانو لبيتا كريستيان سلام راسو اغزابيهرنو سلازي سلام كليلاچو اغزابيهر كنانتا غار ايدلم زمالت يسو لجوچ سلاماوي انديهونو تاستمرالج طلاچان አጥብቃ ተቃወማለች ጥልን በመስቀሉ ገደለ የሚለውን መልእክት እንደ ሰንደቅ የምትጠቀምበት መልያዋ ነው ስለዚህ በሰዎች መካከል የተከሰተውን ጥላቻ በተሰጣት መንፈሳዊ ጥበብ ማስወገድ ተልእኮዋ ነው በሰላም ግንባታ ኢትዮጵያውያንን ሁሉ ልዩ ኢትዮጵያውያን ያለ ልዩነት በማሳተፍ ቤተክርስቲያን የሰላም ሚና በጥበብና በማስተዋል በቋሚነት ትሰራለች ሰላም ያሳጡን ጦርነቶች እና ግጭቶች ዘላቂ መፍትሄ እንዲያገኙና ባጭሩ እንዲቋጩ ጣን ታስተላልፋለች እንቢ ባዮችንም በማውገዝ ዘላቂ መፍትሄ የሚገኝባቸውን ሂደቶች ትቀይሳለች የሰላም ሰነዶችን በማዘጋጀት አስቸኳይ የሆነ ሀገራዊ የሰላም ንቅናቄ በፍጥነት እንዲጀመርና በዚህም ውስጥ ውጤት ያመጣ የሚችል ስልት ተቀይሶ ወደ ስራ እንዲገባ ማድረግ ለነገ የሚባል ጉዳይ አይደለም ቤተ ክርስቲያን የራስዋ የሰላም ከፍተኛ ልዑክ ኑሯት በመዋቅሯ ሁሉ ተዘጋጅቶ ተግባራዊ የሰላም ስምሪት ለማድረግ የሚያስችል ንቅናቄ ታደርጋለች በሀገራዊ የሰላም ጥረቶች የውይይትና የምክክር መድረኮች ባለ ድርሻ እንድንሆን ከሚመለከተው ጋር ተቀራርቦ መስራት የሚቻልበትን አሰራር ተዘረጋለች
በማህበራዊ ዘርፍ ንቁ ተሳትፎ በማድረግ የቤተ ክርስቲያን የሰላም ጥሪ ተቀባይነት እንዲኖረው በትጋት ትሰራለች። በሰብአዊ ድጋፍና በእርዳታ ማስተባበር ለወገኖቻችን መድረስ እንዲቻል ልጆቿን አስተባብራ ትንቀሳቀሳለች። በመግቢያችን እንደተጠቀሰው ፈኑ እዲየከ አንስ ኃይለከ ብለው የለመኑ ነቢያትን የሰማ እግዚአብሔር አምላካችን ጸሎታችንን እንደሚሰማን ከልባችን በማመን በርሱ ያለንን ትምክህታችን ይህ በመሆኑ በጽኑ ተስፋና ፍቅር ጋራ እንድንፈጽመው አደራ እንላለን። በተጨማሪ ይህንን መንፈሳዊ ሥርዓትና መደበኛ የቤተ ክርስቲያን ተልእኮ ሁሉም በቅንነት እንዲረዳው በጥብቅ እናሳስባለን። ዓለማውያን ምሁራን ሃይማኖታቸውን ለመጠበቅ የህዝባቸውን አንድነት ለማስቀጠል የተረጋጋና እርስ በርስ የሚተማመን ማህበረሰብን ለማጽናት በህግ የሚያስቀጡ የጥላቻ ንግግርን የሚያስቀር አዋጅ ያወጣሉ። ሀገራችንም የጥላቻ ንግግርና ሐሰተኛ መረጃ የሚከለክል አዋጅ አላት። ቅድስት ቤተ ክርስቲያንም ጥላቻና ሐሰተኛ ትርክቶችን ታወግዛለች። ያሁኑ ጸሎተ ምህላ የሚደረገው አለመግባባት በምክክር በውይይት በመደማመጥ እንዲፈታ መከራን በመረዳዳት እንድንሻገር እንደየኃላፊነታችን የሚጠበቅብንን ለመወጣት የህዝባችንን ጥያቄ ለመመለስ እንድንችል ችግራችን ሁሉ ተፈቶ ሰላምና መረጋጋት እንዲመጣ ከሃሊው አምላክ እንዲረዳን በአንድነት ለመጮህ ነው። ስለዚህ ይህ ዓላማው መንፈሳዊ ብቻ የሆነ ጾም፣ ጸሎትና ምህላ አዋጅ መሆኑን ተረድታችሁ የሚዲያ ትምህርትና ፍትህ መሰል ተቋማት በሚያስፈልገው ሁሉ እንድትተባበሩን በዚሁ አጋጣሚ በቅድስት ቤተ ክርስቲያን ስም አባታዊ ማሳሰቢያችን እናቀርባለን። በአጠቃላይ ቤተ ክርስቲያን በታሪክም ሆነ በትውልድ የሚያኮራ ውጤታማ ስራን እንድትሰራና ከቃል ወደ ተግባር እንድትሸጋገር ለማድረግ ይህ መግለጫ ተሰጥቷል። እግዚአብሔር አምላክ ኢትዮጵያንና ሕዝቧን ይባርክ ይቀድስ። ስብሐት ለእግዚአብሔር አሜን። ኅዳር 11 ቀን 2016 ዓመተ ምህረት አዲስ አበባ ኢትዮጵያ። ቀደም ሲል የብፁዕ ወቅዱስ አባታችን በቅዱሱ ንጉሥ ውሳኔ መሰረት በመላው ዓለም የሚገኙ ሕዝበ ክርስቲያን የታወጀውን አዋጅ አስተላልፈዋል። በዚህም መሰረት ያለፈውን በይቅርታና በምህረት ተቀበል
በእውነተኛ ንስሐና ልቅሶ በምልላስ በጾምና በጸሎት ወደ ፈጣሪ እንድንቀርብ በመካከላችን እና አንድነት እንዲመጣ ይህንን ጾመ ነቢያትን ወይም የገና ጾምን በልዩ ሁኔታ እንድንጾም መንፈሳዊ አዋጅ ታውጇል። አሁን የሰማችሁት ነው። ይህን ጥንታዊ የአዋጅ ጾም ሁለት አበይት ታሪኮችን የያዘ ነው። የመጀመሪያው ክፍል ቅዱስ አብርሃም ሶርያዊ የተባለው ጻድቅ አባት በጸሎት በጾምና በምህላ ተራራን ከመሬት ከፍ በማድረጉ ኃይለ ጸሎትና ክብረ አምላኩ የሚዘከርበት ነው። በሁለተኛው ክፍል ነቢያት የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰው መሆን እየፈለጉ ድህነትንና ሰላምን በመሻት መጾማቸውን ያዘክራል። አንደኛ ጴጥሮስ 1:10 እኛም ይህንን አብነት አድርገን ታላቋ ቤተ ክርስቲያን ኃላፊነቷን እንድትወጣ ስለ ችግራችን፣ ስለ ሀገር ሰላምና ስለ ሕዝብ አንድነት በአንድነት ሆነን ወደ ፈጣሪያችን እንድንጮህ የቅዱስ ሲኖዶስ ምልዓተ ጉባኤ በሰጠው በጥቅምት ወር በወሰነ ውሳኔ መሰረት መግለጫውን እንደሰማ ነው። በሀገራችን እንድትፈወስ የወገን በደም መፋሰስ እንዲሆን በይቅርታና በንስሐ ዘግቶ ለወደፊት ብሩህ ዘመን እንዲመጣ በንስሐና በፍጹመተ ሰይድ በቁመት በሰይድ በአንታይሮሚና ወደ ፈጣሪ እንድንቀርብ የምልዓተ ጉባኤ ውሳኔ መሰረት በማድረግ ቋሚ ሲኖዶስ በህዳር ወር 2016 ዓ.ም የሚከተለውን ዝርዝር አፈጻጸም አውጥቷል። አንደኛ፣ የጾሙ የመጀመሪያ ሳምንት ከቅዳሜ ህዳር 15 ቀን እስከ ህዳር 21 ቀን 2016 ዓ.ም በሁሉም የሀገራችን ክፍልና ቅድስት ቤተክርስቲያን ባለችበት በመላው ዓለም የንስሐ የጾም የጸሎትና የምህላ ሳምንት እንዲሆን ሁለት፣ ብፁዓን አበው ሊቃነ ጳጳሳት በአድባራት አስተዳዳሪዎች በአጥቢያ አለቆችና በገዳም አበምኔቶች መሪነት ሁሉም ቀሳውስት፣ ዲያቆናት፣ መነኮሳት፣ ሰባካያን እና ሊቃውንት በሙሉ በየማዕረጋቸው ልብሰ ተክኖና ወጣት የሰንበት ትምህርት ቤት ዩኒፎርማቸውን ለብሰው ከሁሉም ምዕመናን ጋር በአንድነት በአውደ ምሕረት ጸሎተ ምህላውን እንዲያደርሱ በመላው ህዝበ ክርስቲያን ከሊቅ እስከ ደቂቅ ህፃናትን፣ ወጣቶች፣ እናቶች፣ አባቶች፣ አረጋውያን ሁሉ የቻለ በቤተ ክርስቲያን ያልቻለ በያለበት ሆኖ የተጣላ ታርቆ በፍቅርና በአንድነት በእውነተኛ ንስሐና ጸጸት በምህላው እንዲሳተፍ በማዕከል የሚደረገው ጸሎተ ምህላ በብፁዕ ቅዱስ ፓትርያርክ መሪነት የቅዱስ ሲኖዶስ አባላት በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ድንግል ማርያም ገዳም ሆኖ በመገናኛ ብዙሃን የቀጥታ ስርጭት ለመላው ዓለም እንዲተላለፍ በመጀመሪያው የሱባኤ ቀን ህዳር 15 ቀን፣ በሰባተኛው ቀን ህዳር 21 ቀን በጸሎተ ምህላው በሚደረግበት ጊዜ በአውደ ምሕረቱ በቀሳውስት እንዲከበር ሆኖ በሁሉም የምህላው ቀናት ስዕለ ማርያም፣ ወንጌልና መስቀል ወጥቶ ስርዓተ ጸሎተ ምህላው ከጸሎተ ወንጌል ጋር በየቀኑ በነግና በሰርክ የስራ ሰዓትን በማይነካ ሁኔታ እንዲፈጸም በየዕለቱ የሚነበቡት የወንጌል ክፍሎችን ስለ ሰላም፣ ስለ ንስሐና ጸጸት፣ ስለ ፍቅርና አንድነት፣ ስለ በጎነትና መደማመጥ፣ ስለ መስማማትና ጥላቻን ስለ ማራቅ እንዲሆን በአንቃይዶ በሰጊድና በአስተብርኮ ምህላው ከደረሰ ጸሎተ ወንጌል ደርሶ የዕለቱ ወንጌል ከተነበበ በኋላ በአንድነት የንስሐ መዝሙር በመዘመር ህዝበ ክርስቲያኑ ስለ ሀገራቸው ስለ ሰው ልጅ ሁሉ ደህንነት እያሰቡ ወደ ቤታቸው እንዲሄዱ ከመጀመሪያው ሳምንት በኋላ እስከ በዓለ ልደት ድረስ የሰርከ ምህላ ሳያቋርጥ መደበኛው ስርዓተ ጾምና ጸሎት እንዲቀጥል የቤተክርስቲያን ታላቅነት የአበውን ተቀባይነት በሚገልጽ በቀጣይም ሁሉም ኦርቶዶክሳውያን በመንፈሳዊ ጽናት የሰላም ልዑካን ሆነው እንዲቀጥሉ በማድረግ ሁኔታው እንዲፈጸም አስቀድሞ የደረሰውና እየደረሰብን ያለውን ችግር የጦርነትና የግጭት ብቻ ሳይሆን የረሃብ፣ የድርቅ፣ የኑሮ ውድነት፣ የመፈናቀል፣ የስደት ጭምር ስለሆነ ከጸሎቱና ምህላችን ጎን ለጎን መረዳዳትና መተጋገዝ ርኅራኄና መደጋገፍ እንዲፈጸም
ይህንኑ መልእክት መላው ዓለም እንዲያውቀው በተለይም የኦሪየንታል ኦርቶዶክስ አብያተ ክርስቲያናት በጸሎት እንዲያስቡን የጸሎታችንና የምህላችን መነሻ ምክንያት የሀገራችን ወቅታዊ ችግር ቢሆንም የምንጸልየው ለመላው ዓለም መሆኑ ተገልጾ በደብዳቤ እንዲላክላቸው እንዲደረግ በማለት ቅዱስ ሲኖዶስ በጥብቅ አሳስቧል። እግዚአብሔር አምላካችን በንስሐና በእንባና በንስሐ የምናቀርበውን ጸሎታችን ምህላችንን በምሕረቱ ተቀብሎ አገራችንን ሰላም እንዲያደርግልን ህዝባችን ይጠብቅልን። ወስብሐት ለእግዚአብሔር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ያወጣው የጸሎት ስራ አፈጻጸም ነው። በዚሁ መሰረት ሁላችንም እንሰራለን ማለት ነው። እግዚአብሔር በሰላም አስጀምሮ ያስፈጽመን፣ የቅዱስነታቸው ቡራኬ ይድረሰን። መንክር እግዚአብሔር